ዋና ጽፈት ቤት ኃላፊ ነኝ። ዛሬ ወደዚህ ቀበሌ ስመጣ በዋናነት የተፈጥሮ ሀብት ስራችን ምን ይመስላል የሚለውን ለማየት ነው የመጣሁት። እና እንግዲህ በጠበቅነው አግባብ አላገኘነውም። ግን ደግሞ እንደ ቋሪት የተፈጥሮ ሀብት ስራ ባንሰራ ምን ልንሆን እንችላለን? የእናንተ መሰረታዊ ጥያቄ ነው ሊሆን የሚችለው ማለት ነው። ምክንያቱም የተፈጥሮ ሀብት ስራ ከሚያስፈልጓቸው ወረዳዎች የመጀመሪያውና ግንባር ቀደሙ ወረዳ ቋሪት ነው። ለምን? የመሬት አቀማመጡ እንደምታዩት ወጣ ገባ ነው፣ ለጎርፍ የተጋለጠ ነው። የተፈጥሮ ሀብት ስራ ካልሰራን በመኖርና ባለመኖር መካከል ነው ልንገኝ የምንችለው። ስለዚህ ይህን ታሳቢ አድርጎ ሰው ትንሽ ካሁን በፊት የተፋዘዘ እንደነበረ ስለማውቅ ዛሬ በተሻለ ቢሆንም መወገድ አለበት ነው። ከዚያ የተለየ ሌላ ትርጉም የለውም፣ ሌላም ተልእኮ የለውም። ልማት ግን ያበረታታል እንጂ እሱ ልማት ወደ ኋላ እንዲቀር አይፈልግም። ታሳቢ ማድረግ ያለበት እኔ ግን ሰው እንደዚያ ከመደረጉ በፊት እዚህ ካለው ማህበረሰብ ጋር፣ እዚህ ካሉት ባለሙያዎች ጋር እየተወያየ ለምን አካባቢውን አያለማም? እኔ እየገረመኝ የመጣ ማለት ነው። አሁን እዚች እንኳ መገኘት ያለበት 495 ሰው ነው ዛሬ። እኔ እንደው የሚጠባ ህፃንም ይቀራል ብዬ አላሰብኩም። መግባባት ላይ ደርሳችኋል ብዬ ነው ላይ ያመጣው። አሁን ያለው ሰው እናንተን አላማን ብያችኋለሁ። እናንተ ግዴታችሁን ተወጣችኋል፣ ለሀገራዊ ግዴታችሁን ተወጣችኋል። አካባቢያችሁን ማልማት እንዳለባችሁም ግንዛቤውን ይዛችኋል፣ እያለማችሁ ነው። እግዚአብሔር ይስጣችሁ።